ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ቆይታችኋል? ለሰዓቱ የደረሰንን ሰበር መረጃ ልናጋራችሁ መጥተናል። በመረጃችን በአዲስ አበባ ከተማ ፋኖዎች በጸጥታ ኃይሎች እንደተገደሉና እጃን ሰጥማን ያዝም ብለው ከጸጥታ ኃይሎች ጋር እነዚህ አሽባሪና ጽንፈኛ ቡድኖች ተኩስ እንደከፈቱ የተሰማ ሲሆን ይህን ማስመልክቶ የአዲስ አበባ ፖሊስ መግለጫ አውጥቷል። በመግለጫው ምን አለ፣ ምን ጉዳዮችንስ አነሳ የሚለውን በዝርዝር እናስደምጣችኋለን። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግና ቪዲዮውን ላይክ በማድረግ እንዲሁም ሐሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ አብሮነታችሁን አሳዩን። ሚልኒየም አዳራሽ አካባቢ በተደረገ የተኩስ ልውውጥ ሁለት ሰዎች መገደላቸው ተገለጸ። ይህንንም ተከትሎ የአዲስ አበባ ፖሊስ መግለጫ አውጥቷል። የአዲስ አበባ ፖሊስ በመግለጫውም የጽንፈኛ ቡድን አባላት የሆኑት ናሁስና የአንዳርጌ ታረቀኝ፣ አቤነዘር ጋሻው አባትና ሀብታሙ አንዳርጌ ተሰማ የተባሉት የጽንፈኛ ቡድን አባላት በአዲስ አበባ ከተማ የሽብር ጥቃትን ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ አካላት ባደረጉት ክትትል ደርሰውበት የሽብር ተግባራቸውን ሳይፈጽሙ በቁጥጥር ስር ለማዋል የፖሊስ አባላት እንቅስቃሴ እያደረጉ ባሉበት ሁኔታ ሚያዝያ 4 ቀን 2016 ዓ.ም ቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም አዳራሽ አካባቢ ጽንፈኞች እጃቸውን እንዲሰጡ ቢጠየቁም ፈቃደኛ ባለመሆናቸው በሰሌዳ ቁጥር ኮድ 2C14373 አዲስ አበባ አይነቷ አይሱዙ ዲዛይር መኪናን በመጠቀም ከፖሊስ አባላት ጋር በተደረገ የተኩስ ልውውጥ የጽንፈኛው ቡድን መሪ ናሁስና አንዳርጌ ታረቀኝ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት፣ ሀብታሙ አንዳርጌ ተሰማ በተኩስ ልውውጡ መሃል ተገድሏል። አቤኔዘር ጋሻው አባተ የተባለው የቡድኑ አባል ሳይቆስል በቁጥጥር ስር መዋሉን አዲስ አበባ ፖሊስ አስታውቋል። ጽንፈኞቹን በቁጥጥር ስር ለማዋል በተደረገ እንቅስቃሴ ሳጅን አራርሳ ተሾመና ኮንስታብል ማቲያስ ጴጥሮስ ሲቆስሉ፣ አቶ እንዳሻው ጌትነት የተባሉት ግለሰብ ጽንፈኞቹ በመኪናቸው እንዲጭኗቸው ቢያስገድዷቸውም ግለሰቡ ግን አልተባበርም በማለታቸው በጽንፈኛው አባላት ተገለዋል። አቶ እንዳሻው ሲያሽከረክሯት የነበረችው የሰሌዳ ቁጥር ኮድ 2 አዲስ አበባ 8457 በጥይት ጉዳት እንደደረሰባት የአዲስ አበባ ፖሊስ ጨምሮ ገልጿል። በቀጣይ ፖሊስ የደረሰበትን ዝርዝር መረጃ የሚገልጽ እንዲሁም ስለዚህ ክስተት የሚገልጽና የተብራራ መረጃ ይዘን እስክንቀርብ ድረስ በያላችሁበት መልካም ቀን መልካም ጊዜ ተመኛለሁ።